እሺ እየመሸነው አይደል ማንንቀሳቀስ ከቤታችን ወዲን ነው ምንንቀሳቀሰው በዓል እኮ እየደረሰ ነው እነማሚ ጋር መቼ ልንሄድ ያማል እንዴ ተጋብተናል እኮ እነማሚ እኛ ጋር ነው የሚመጡት ማለት ሁሉም እዚህ ነው የሚመጡት ለምን የልጃቸው ቤት እኮ ነው ምን ለምን አለው ላንተም ደግሞ ያላቸውን ፍቅር ታውቃለህ ማሪ ካለቀዳችን እኮ ምንም ቢሆን ሰው ቤት አይመጣም አይደል يلا هون انا اقعد من عمنا عدل لما فلقوا مفلقوا دورو زيت شنكورت طيفنا مفلقوا ايه انتي ما يسفلقي شنو ويس دغمو هاغريتو ما يسفلقات انو متناغري يقلركنا بيتسبوچي كوناچو يمتوت لتواردي نو دي تادي انتي بيتسبوچي يمطالو تبلو ناتي ما بدالبت اندي نو نو من نو من كزي بوالا من يمطال تبلسو ياسوشي انغدي እንዴ እነሱ ማhall አዲስ አበባ ጫሰና ያደግ ነው የሚሉ ኑሮ ሲወደድባቸው ነው እንዴ ቤት መጥተው በአላ ያሳልፉ የሚፈልጉት ተነጋክተናል እንዴ እሺ እኔ ምን አገባኝ ራስህ ተነግራቸዋለህ እየደወልሽ ባሉነ ቤብ እኔ ስናደድ የምናገረውን አላቀ እንዳት ደውይ ሄሎ ሄሎ አባዬ ናቲ ሊያናገር ይፈልጋል እንጂ ሄሎ ጋሽ እንዴት ነው ደህና ነኝ ሚስተህ ምንድነው የምትለው ምን ልታናግረኝ ፈልገህ ነው አይ ምን አናግሮታለሁ ያው እንዲው በአሉን እንደማይቀሩ ለማረጋገጥ ብዬ ነው እንዴት ተደርጎ ቀራለሁ የበግ ስጋ ደግሞ እንዴት እንዳማረኝ ብታይ አይደለ አይደል ቀደሙኝ እንጂ እኔም በጣም ነው ያማረኝ አዎ በቃ ስመጣ ብረና ከብራለን በልደናው እሺ ደናውሉ ቤብ ይኸውልሽ በርግጥ ይሄንን ነገር ለመወሰን አርፍደናል ግን ቢሆንም እንደርሳለን በአሉን ለማሳለፍ እንዲረዳን ሶስት ቅዶችን አውጥቻለሁ ምንድነውስ ከዛ በፊት ግን አንድ የማስተዋውሳት አባባል አለች ሚስቴክ ሜክስ ስትሮንግ ፐርሰን ይላል ምን ማለት ነው ስህተት ሰውን ጠንካራ ያደርጋል አይነት አባባል ነው አልገባኝም የምን ስህተት ያው እኔና አንቺ በዚህ ቀውጥ ዘመን መጋባታችን ስህተት ሰርተናል ግን ግን ስተት ብንሰራም ስተቱ ምን ያርገናል ጠንካራ ያርገናል እኔ ማግባት ነው ስተት አይ አንቺ ማግባቴ ሳይሆን እንዴ ባጠቃላይ መጋባት የሚለው ሐሳብ ስተት ነው አሁን እስኪ አስቢው እኔና አንቺ ተጋብተን ባይሆን አንቺም በአሉን ቤተሰቦችሽ ጋር እኔም ደግሞ አንተ የት እኔም ደግሞ እኔ እንኳን ያው እኔ እንኳን እናንተ ቤት እጮኛ በሚል ስም መጥቼ በአሉን አሳልፍ ነበር እሺ ምንድነው እቅድ ቀላል ነው የመጀመሪያው እቅዴ በአሉን በደንብ አድርገን እንድናሳልፍ የሚያደርገንን ገንዘብ ማግኘት እና እሱ እኮ ግዴታ ነው በአልን ላናከብር አስበ ነበር አትቆጪ እንጂ በዚህ ኑሮድነት ማን ደፍሮ በአልን ያከብራል እኛ እንኳን ቢያንስ እኮ የሞከርን ነው እሺ ምንድነው እቅድ ይኸውልሽ 50 ሺህ ብር የሚያወጣ ቤቲን ቆርጫለሁ እሱን ደሞ ካገኛን ባግነሽ ዶሮነሽ በሬነሽ ጥጃነሽ ምን ይቀረናል እንዳለ ምንቸት ቀይ ዝልዝል ጥብስ ሁሉ አለ እኔ ምንም የምታወራው ነገር አልተዋጠልኝም እኔ የምፈልገው ባልን ድምቅ አድርጌ ማሳለፍ ነው ብቻ አንተ እንደፈለክ አርከው ችግር የለው ለኔ ታዩ መቼም ወንድ አርጎ ፈጥሮኛል እናንተ ኃላፊነቱን እየሰጣችሁ ሽሹ አቀብለው እንጂ ምንድነው እጭ sultana አረገው እንዴ አለቀም እንዴ ኳስ ናይስ ናይስ አረበናት ኡፍ ምን አይነት ነገር ነው እጭ አርሰላን ማበሌ አረ ቤብ ነይ እስኪ በእናት ወተት እስቲ አምጪልኝ መቃጠል ነው የተረፈኝ በእናት አረ ተው ስጠው ግን ተው ግን ምንድነው ምጣው የምር ሰማኝ እንዴ መጣው ዝም ብሎ ነፋፍሽ ከሆነ ተነፋ ነው ማሪ ፕላን ኤ አልተሳካም በቃ የቤቲንጉ አልተሳካም አሁን ወደ ፕላን ቢ መሄድ ይኖርብናል ፕላን ቢ ምንድነው ቆንጆ ጥያቄ ታቂያለሽ እኔ ፍራት አልፈጠረብኝም ፍራት አስተሳሰብ ነው ብዬ ነው ማስበው አሮፍጮ ቤት ላዝልህ ነው
ودوانا حساب غبا ايولش اني شجرن بمشش علامن اندو شجرو يمطا كونه ولا شجرو بمهد بمغافط نو مامنو مندن متورو ايولش شجرو اناتنا باتشتنا وندموتشش ناتشو اني ودا شجرو مهدن مرجعلو سلازيني ودا النسو يهدالو النسو غاونالو انشي دمو تنش كويتش تمجالش يتنا ممطاو በመጀመሪያ እኔ ከልጃቹ ጋር ያለኝ ግንኙነት ጥሩ አይደለም ብዬ እነሱ ቤት ሄዳለሁ። እኔ እነሱ ጋር ሄድና እዛ ስቀመጥ አንቺ ደሞ ቀስ ብለሽ ቤቱ ደብረኝ ብለሽ እኔ ጋር ተመጫለሽ። ያው እዛም እኮ ቤትሽ ነው አይደል? የምርህ ነው? አዎ። እንዳታስበው ለአባዬ ቀድሜ ደውዬ ነው እሺ ምነግረው። እንቢ ካልሽ ፕላን ሲን እንድትጠቀም ታስገድጂኛለሽ። ተጠቀመው። ወፍጮ ቤት አይደል እንደሄዳለሁ ያለችው ምንድነው እንደዚህ ተቋቁሎ ወፍጮ ቤት መሄድ አስፈጭ ጋር እንደምትሄደው አሁን ወደ ሐሳብን ሰብሰብ እሺ አዎ ፕላን ሲን ልጠቀም ገደዳለሁ የት ነኝ? እቤታችን ከዛሬ ነገ ተነቃለኩ ብዬ ስጠብቅ ነበር። ቀኑ ስንት ነው? ግንቦት ገብተናል። ተመስገን አምላኬ። በዓል አልፋላ? አዎ እና ባዬ ራሱ መተው ጠይቀው ነው የሄዱት። ቆንጆ ነው። የልፋታቸውን ውጤት መተው ማየታቸው። ኡፍ ቆይ ግን ምን ሆነ ነው? ስመጣኩ ተዘርረን ያገኘው። ነግሬሽ እኮ ነበር ማሬ። ፕላን ሲ ነው። ፕላን ሲ ይሄ ነበር? እንዴ ማለፍ እየተቻለ ባሉ ሰይ እንኳን አዞረኝ እንኳን ጣለኝ እንኳን ነዘረኝ እንኳን አመመኝ ለደትሽ መቼ ነው በቅርብ ነው እንዴ እሱንም ተኝቼ ባሳልፍ ይሻለኛል እንዴ ያመመኝ ነው ማለት ሰላም እንደናችሁ ለዚህ ዩቲዩብ ቻናል አዲስ ሆናችሁ ላይክ ኮሜንት ሼር ሰብስክራይብ ማድረግ እንዳትረሱ ይመቻችሁ